سلام سلام تنس تلن كبرات سنا كبران تملكاتو تشاتشن كناو تلفزيون ناو سبورت زوتر بزي سات ودنا تي ميدر سلاشو يهاجر استنا يبهر مادو اتشر مرة جوتشن كون سات جمرو كبالدر باي ايرمياس مسجانو غرب غرابة مهون ودنا تنادر سالن نانتا ما براشون دت كويو انجا بزالن تلانتا نانجدي بهاجر بيتنا ببهر مادو يتلا يو سبورت اوي هنا توش تكن اونوال نسولاي تملكتنا شون مرة جوتش ودنا يمن نادر سنو يميونو ኤርሚን ግዲ ቀዳሚና ሁድ ረፍት ነበር ኢትላዩ የስፖርት መድረኮች ላይ ኢትላዩ ጥይቶች ተመዝግቧል ጅግ በጣም የስፖርት ሳምንት ነበር ማለት ይቻላል ቀዳሚና ሁድና ከዛ በፊት ግን ሰላም ታይቀርብ እንዴት ነህ ሰላም በያለው ገዙ እንግዲ ተመልካቾቻችንም ደም ቆይታችኋል ከሌሎቹ ቀዳሚና ሁድ የተለየ ሳምንት ነበር ያሳለፍነው በተለይ ደግሞ በሀገር ውስጥም የተለያዩ የስፖርት ወይሁነቶች ሲከናወኑ ነበር ከባህር ማዶም እንግዲ ደም በእንግሊዝ ፕሪሚየር ሊግ በተለይ በጣሊያንም በተመሳሳይ ናፖሊ ከዩቬንቱስ ጋር ያደረጉት ጨዋታ ጀምሮ እንግዲ በሳውዲ አረቢያም ደግሞ ትላንት ምሽት ባርሴሎና የሱፐር ካፕ ሻምፒዮን መሆን ይችላል በርካታ ጨዋታዎችን ተመልክተናል እነዚህንና ሌሎች ደግሞ አጫጭር ስፖርታዊ መረጃዎችን ለተመልካቾቻችን የምናደርስ ነው ጥሩ የመጀመሪያውን መረጃችንን እንይል አድርስ ወደ ቀዳሚው የሀገር ቤት ስፖርታዊ መረጃችን ስናልፍ የኢትዮጵያ ሴቶች ፕሪሚየር ሊግ 2015 ዓመተ ምህረት የውድድር ዘመን በሐዋሳ አርቲፊሻል ስቴዲየም በመከናወን ላይ ነው የሚገኘው ትላንት እንግዲህ 13ኛ ሳምንት ምራ ሀገር ጨዋታዎች ተከናውነው ተከታዩ ጥይቶች ተመዝግበውበታል ይሄንን ወደናንተ የምናደርስ ነው የሚሆነው 4 ሰዓት ላይ የሊጉ መሪ ክለብ ኢትዮጵያ ንግድ ባንክ ከኤርጋ ጨፌ ቡና ጋር ያደረጉት ጨዋታ በኤርጋ ጨፌ ቡና በኢትዮጵያ ንግድ ባንክ 3 ለ1 አሸናፊነት ፍጻሜውን አግኝቷል በዚህ ጨዋታ ላይ እንግዲህ አረጋሽ ካልሳ 2 ግቦችን ከመረብ አሳርፋለች ለኢትዮጵያ ንግድ ባንክ ሌላኛው ጎል ደግሞ አሪያት ኦዶንግ ነች የኢትዮጵያ ብሔራዊ ቡድን ተጫዋች የነበረችው ጎሉን ማስቆጠር የቻለችው በዚህ መሰረት እንግዲህ ኢትዮጵያ ንግድ ባንክ የትላንቱን ጨዋታ በድል ማጠናቀቁን ተከትሎ መሪነቱን ያጠናከረበትን ውጤት ማስመዝገብ ይችላል ኢትዮ ኤሌክትሪክን ከዋሳ ከነማ ጋር ያገናኘው ጨዋታ ደግሞ በኢትዮ ኤሌክትሪክ 6 ለባዶ በሆነ ውጤት አሸናፊነት ፍጻሜውን አግኝቷል በዚህ ጨዋታ ላይ እንግዲህ ኢትዮ ኤሌክትሪክ ተከታታይ ድሉን ነው ማስመዝገብ የቻለው በዚህ ጨዋታ ላይ እንግዲህ ለስፖርት ቤተሰቡም እንግዳ የሆነ ክስተት ተከስቷል ይሄንን ጨዋታ በሚያደርጉበት ሰዓት ላይ እንግዲህ ባልተለመደው ሁኔታ ብዙ ጊዜ ሰጣገባዎችን የምንመለከተው ከዳኞች ጋር ቦንዶቹ የቤትኪንግ ኢትዮጵያ ፕሪሚየር ሊግ ላይ ነው የቀይ ካርዶችን በብዛት ራሱ የምንመለከተውና ኤርሚትላንትና እንግዲህ ቱሪስት ለማይተባለችው የአዋሳ ከነማ ተጫዋች ጎሉንም እስከ ቅርብ ጊዜ ከመሪዎች የከፍተኛ ጎል አስቆጣሪነቱን ትራክ ከሚመሩ ተጫዋቾች ተርታ ነበረችና በጣም ድንቅ አጥቂ ነበረች ትላንትና ግን ከዳኛዋ ጋራ ያልተገባ ባህሪ በማሳየቷ ወይ ዳኛዋን በመደብደቧ ቅጣት ተላልፎባታልና ወደ 7 ጨዋታዎች እንድትቀጣ ተደርጓል ውሳኔ ወዲያው ነው የተላለፈው በተጨማሪም 10000 ኢትዮጵያ ብርንም እንድትቀጣ ሆኗል ይሄንን የቅጣቷን ገቢ ሳታደርግም ተቀጣዮቹን ጨዋታን እንዳታደርግ እግር ተጥሎባታልና እንዶዚህ ላይ የሆነ ነገር ማለት ከፈለክ አው እንግዲህ ቱሪስት ለማ በተለይ ደግሞ በሴካፋ የኢቱ ከ20 አመት በታች ዋንጫ ላይ ብሔራዊ ቡድናችን ሻምፒዮን ሲሆን በጣም ፊታውራሪዋ ተጫዋች የነበረችው ቱሪስት ለማ ነበረች ከዛ መጨማሪ ደግሞ በአለም ዋንጫ ማጣሪያ ደግሞ እንግዲህ ከ20 አመት በታችን ብሔራዊ ቡድን ወክላ በርካታ ጨዋታዎችን ማድረግ ይችላለች ግቦችንም ያስቆጠረች ጥሩ ተጫዋችነቷን አስመስክራ ነበር እንግዲህ ዘንድሮ ደግሞ በሐዋሳ ከተማ ጥሩ ጊዜን ያሳለፈች ነበር የምትገኘውና በጣም ጥሩ ተጫዋች ነች በብሔራዊ ቡድን ደረጃ ሀገርን የምታገለግል ተጫዋች ነችና በተለይ ደግሞ በሴት ደረጃ እንግዲህ እንደዚህ አይነት ነገር አልተለመደም ተመልክተንም አናቅም ከዚህ ቀደምና ዳኛ አስከማማታ ድረስ የሚያደርስ ነገር ይኖራል ተብሎ አልተጠበቀም ነበር ይህ መታረም ያለበት ጉዳይ ነው በተለይ ደግሞ በሷ ደረጃ ያለ ተጫዋች እንግዲህ ትልቅ ተጫዋች ነው ሲኒየር ተጫዋችና በጓናው የኢትዮጵያ ብሔራዊ ቡድን የሴቶች ቡድንም ውስጥ እየተካተተች ነው የምትገኘውና እንግዲህ በሷ ደረጃ ያለ ተጫዋች እንደዚህ አይነት ነገር ማድረጉ እንግዳ ነገር ነው የሆነው መታረም ያለበት ጉዳይም ነው የክለቡ የበላይ ኃላፊዎችም ርምት ሊሰጧት የሚችሉበት ሁኔታ መፈጠር አለበት በያስባለሁኝ እና እንግዲህ ቅጣቱ ተገቢ ነው በተለይ ደግሞ ወዳው ነው እንግዲህ ጨዋታው እንደተጠናቀቀ ነው ቅጣቱ የተጣለባትና ከዚህ ቀደም በነገራችን ላይ ልጅቱ እንግዲህ አጥቂናት ነገር ግን 5 ቢጫዎችን ተከታታይ 5 ቢጫዎችን አይታ 1500 ብር ተቀጣ ነበርና አሁን ደግሞ በትላንትናው በቀይ ካርድ ከሜዳ ስትወጣ ነው እንግዲህ ዳኛዋን ሌላ ነገር እንትም ብላ በ7 ጨዋታ የተቀጣችውና ይሄ ነገር በጣም መታረም ያለበት ጉዳይ ነው በተለይ ደግሞ በሴቶች እግር ኳስ መሆን የሌለበት ነው በፍጹም ያው ብዙ ጊዜም ተስተውሎ ስለማያውቅ ነውና አሁን የቅጣቷ መጠን ገንዘቡን ስንመለከተው እንግዲህ ወደ 11500 ሄደ ማለት ነው ለዚህ የበጀተቹ ነገር ይኖራል እንግዲህ ለአመቱ ማለት ይቻላል ለስራ ማስኪያጃ ለማንኛውም እንግዲህ እንደዚህ አይነት ሰጣገባዎች ባይኖሩ የተሻለ ነው እንኳን በሴቶቹ በወንዶቹም ባይኖሩ ይመረጣል ምክንያቱም የስፖርት መድረክ ሰላማዊ በሆነ መልኩ መጠናቀቅ ነው የዳኝነት ደግሞ ተገቢነት የዳኝነት ፍርድ ደግሞ መከበር መቻል አለበት በእግር ኳስ ዓለም በሌሎችም የስፖርት አይነቶች መከበር አለባቸው ብለን እናስባለን ወደ ቀጣዩ መረጃችን ለፍ ኤርሚ እንግዲህ
لسباتنيا جزيبة ألجيريا استنا جنت بمكان الله يميجيني ويشان أفريقيا وانش أورد درم دركلاي هجراتشيني تبيا بيري بدن غدي يتساتفنو يميجيني ويمجمري أجواتهم يمجمري أجواتهم غدي باصالفنو كدامي مكان الله شلون برا كموزامبيك بيري بدن غارا مكان الله غدي يمجمري وانش أجواتا يالك بادو لبادو بونا شوط إثنين استنا كاكو برجت أجواتهم ترونا برم ترون مال برم مالتي شلال تلايو وقت يعلون إنك سكاسيوتشن ثمل كثنا الجن أو علامة شنفو ما عندنا غيرنا ممكن يا توم بزوجات أميوتش عقين تونا بري إنيام بيريبرن بزوجات أميوتشن عقين تونا برينا إيه ننسكين نملكة. أعندي بألجيريا استنا جاجينس يتكنا ونا بميجانيو بسواتنيا ويتشان يافريكا وانج أو الدرم درك بمدب عندي تدل دلو يتوبيا بيريبرن يمجمري مدب جواتون بسالفنو كنامي أكنونو نبرة أنت من دجلس عندي زيرلو زيرو بناشوتي تنو جواتون يتنا جاكو بس جواتال عندي كوكو تولي تمرتاو يكدس يورجيسو يمه ميدات جواتش غاتوش بانوم بجواتو كوكو تولو ممرت شلو نبرة عندي كجواتو وارا سوما ستيتون شت تنا جرو نجر مدنو بتأم ترو بدن نبرة ترو من كساكس شلو نبرة نجرجن قاسنا مربن مغنانية تالشالوم ከዛ በተጨማሪም ደግሞ በጣም በብዙ ረገድ እንግዲህ ኳስ መስርተው ተጫውተው የተጋጣሚ ቡድን የመከላከል ክፍል ላይ ይገቡ ነበር ሳጥን ውስጥ ይደርሱ ነበር ነገር ግን ሳጥን ውስጥ ከደረሱ በኋላ የሚያደርጉት የሚያቋል ነበርም በተለይ ደግሞ የሚያገኛቸው ኳሶች ወደ ግብነት ለመቀየር ሲቸገሩ ተስተውሏል በርካታ አድሎችን ግን መፍጠር ይችላል ነበር በተመሳሳይ ደግሞ እንግዲህ ሞዛምቢክ ብሔራዊ ቡድን ያን ያክል የሚፈትን ቡድን ሆኖ አልተመለከተንም ትክክለኛው ፈተና የሚጀምረው የኢትዮጵያ ብሔራዊ ቡድን ነገ ምሽት 4 ሰዓት ላይ በሚደረገው ጨዋታ ምክንያቱም አው ከውድድሩ አዘጋጅና እንግዲህ በመጀመሪያው ምድብ ጨዋታ ሊቢያን 1-0 በሆነ ውጤት ማሸነፍ ከቻለችው አልጄሪያ ጋር ነው ጨዋታቸውን የሚያደርጉት በነገራችን ላይ በዚህ ጨዋታ እንግዲህ የስታዲየም የመግቢያ ትኬቶች ከወዲሁ ተሽጦ ስለማለቃቸው መረጃዎች ከአልጄሪያ እየወጡ ተመልክተናልና በጣም በብዙ ረገድ በጉጉት የሚጠበቅ ጨዋታ ነው በርካታ ደጋፊዎችም በስታዲየም ተገኝተው የኢትዮጵያ ብሔራዊ ቡድን ሲያበረታቱ ተመልክተን ነበር እንግዲህ በመጀመሪያው ጨዋታ 1-0 ማግኘት ይችላል አሁን በምድቡ እንግዲህ በአልጄሪያ 3 ይዛ ምድቡን ተማራለች ኢትዮጵያ ብሔራዊ ደግሞ በአንድ ነጥብ ይከተላል ሞዛምቢክ ከዛ ደግሞ ሊቢያ የምድቡ ግርጌ ላይ የተቀመጠች ብሔራዊ ቡድን ሆናለች እንግዲህ በዚህኛው የቻን የአፍሪካ ዋንጫ እንግዲህ ከዚህ ቀደም አልጄሪያ ጋር ኢትዮጵያ ብሔራዊ ቡድን በርካታዎች እንደምናስተውሰው በተለይ ደግሞ በኢትዮጵያ እግር ኳስ መነቃቃት በነበረበት ወቅት በ2013 እንግዲህ በአፍሪካ ዋንጫ ከተሳተፈን በኋላ በ2014 ደግሞ በቻን የአፍሪካ ዋንጫ የውድድር መድረክ ላይ በአሰልጣኝ ሰውነት ቢሾው እየተመራን ጥሩ ጉዞን ማድረግ ባንችልም መሳተፍ ይችላል ነበር ከዛ በኋላ ደግሞ በ2016 በተመሳሳይ መሳተፍ ይችላል ነበር በመድረኩ ላይ ማለት ነው ከዚህ ቀደም እንግዲህ በዛ በወቅት ደግሞ በ2016 በወርሃ ሰኔ እንግዲህ በአፍሪካ ዋንጫ ማጣሪያ ጨዋታ ከአልጄሪያ ጋር የኢትዮጵያ ብሔራዊ ቡድን ተገናኝታ በአልጀርስ እንግዲህ 7-1 ነው የተሸነፈችው እንግዲህ ከሜዳው ውጪ ኢትዮጵያ ብሔራዊ ቡድን ከዛ በኋላ ደግሞ በርካቶች እንደሚያስታውሱት በአዲስ አበባ ስታዲየም 3-3 በሆነ አቻው ጥይት ደግሞ ጨዋታቸው ማጠናቀቅ ችሎ ነበር ከዛም በፊት ደግሞ ሁለት ጊዜ ተገናኝተው በ2014 ማለት ነው በሁለቱም 3-1 እና 2-1 በሆነ ጥይት ኢትዮጵያ ብሔራዊ ቡድን ተሸንፏልና ይሄም የሚያመለክተው ምን ቁጥር ነው ኢትዮጵያ ብሔራዊ ቡድን ቢሸነፍም እስካሁን አንድ ጊዜ ነው አቻ መውጣት ይችላል ከአልጄሪያ ብሔራዊ ቡድን ጋር ነገር ግን ግን ማስቆጠር ይችላል በተሸነፈባቸው ጨዋታዎች ሳይቀር ግን ማስቆጠር ይችላልና ምናልባት እንግዲህ ከአልጄሪያ ጋር ጥሩ ሪከርድ ነው ያለው ግን በማስቆጠር ረገድ በነገ ምሽቱ ጨዋታ ግብ ያስቆጥራሉ የሚለው በጉጉት የሚጠበቅ ነው የሚሆነው ነገ ምሽት 4 ሰዓት ላይ የምድብ ሁለተኛ ጨዋታቸውን ያደርጋሉ በተመሳሳይ ሞዛምቢክና ሊቢያም ደግሞ ሁለተኛ ጨዋታቸውን የሚያደርጉ ነው የሚሆነው ዛሬ የሚደረጉ ጨዋታዎችን ለመጠቆም ያክል እንግዲህ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ይቅርታ እንግዲህ ትላንት የተደረጉትን ጨዋታዎች ለመጠቆም ነው ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከዩጋንዳ ጋር ያደረጉት ጨዋታ 0-0 በሆናቸው ውጤት ተጠናቋል በምድብ ሁለት በተመሳሳይ ደግሞ ሴኔጋል ከአይቬሪ ኮስት ባደረጉት ጨዋታ እንግዲህ ሴኔጋል 1-0 በሆነ ውጤት ማሸነፍ ይችላለች በምድብ 3 ደግሞ እንግዲህ ብቸኛው ጨዋታ እየተከና የሚካሄደው አንድ ጨዋታ ነው ምክንያቱም ሞሮኮ በዚህ ምድብ ነበር የምትገኘው ማግለሏን እናስተውሳለን እንግዲህ ሞሮኮ ማለት በውድድር ላይ በትገኝ ኖሮ ከሱዳን ጋር ጨዋታዋን ትላንት አደረግ ነበር ነገር ግን አዎ ትላንት ግን ምን መሰለ ይርሚ መታለች ተገኝቷል በሌላ ደግሞ የፖለቲካ ጥዘት ከ ሱዳን ጋርም ያላት ቁርሾ ይመስለኛል ወደ ሜዳ ገብቷል ለጨዋታው ለመደረግ ነበር ገብተው ነበርና የሱዳን ብሔራዊ ቡድን ያማሟቀ ባለበት ሰዓት ላይ ነው መልበሻ ክፍል ሆኖ ለመውጣት ለመጫወት ፍላጎት ያላሳዩትና አሁንም ካፍ የሞሮኮ ብሔራዊ ቡድን ያግባባ ነው የሚገኘው ምናልባት ጨዋታው ሊደገም ይችላል ፎርፌ አይደለም ፖስትፖንድ ተብሎ ተራዝሟል ተብሎ ነው የተመዘገበው ነገር ግን ምንድነው ልገልጽልህ የፈለኩት ነገር ከውድድሩ መጀመር አስቀድሞ ከብሔራዊ ቡድኑ ከውድድሩ ራሳቸው ማግለላቸውን ሲገልጹ ነበር ከዛ በኋላ ግን ካፍ ራሱ ከፍተኛ ቅጣት ይጥልባቸዋል ተብሎ ሲጠበቅ ነገር ግን እስከመጨረሻው ሳይደርስ አግባብ ተው ውድድሩ
የውድድር መድረክ ላይ እንዲሳተፍ ተደርጎ ነበር ነገር ግን በትላንት ጨዋታም መሰለፍ አልቻሉም ማርለ ይሄ ደግሞ በካፍ በዝምታ ይታለፋል ተብሎ የሚጠበቅ ነገር አይደለም ከፍተኛ ቅጣት ይጣልባቸዋል ተብሎ ነው የሚጠበቀው በትላንቱን ጨዋታ እንግዲህ ከሱዳን ጋር ጨዋታቸው ማድረግ አልቻሉም በተመሳሳይ ደግሞ በዛ ምድብ በተደረገው ጨዋታ እንግዲህ ጋና በማዳጋስካር 2-1 በሆነ ውጤት ተሸንፋለች ያልተጠበቀው ውጤት ነበር እንግዲህ ሁለቱ በዚህ ምድብ ላይ የተደረጉ ጨዋታዎች እነዚህን ይመስሉ ነበር ዛሬ ደግሞ በምድብ 3 እና 4 ጨዋታዎች ቀጥሎ የሚከናወኑ ነው የሚሆነው እንግዲህ ማሊ ከአንጎላ እንዲሁም ደግሞ ካሜሮን ደግሞ ከኮንጎ ጋር ጨዋታቸውን ዛሬ ምሽት 1 ሰዓት ላይ እና 4 ሰዓት ላይ የሚያደርጉ ነው የሚሆነው እንግዲህ ኢትዮጵያ ብሔራዊ ቡድን ነገ ጨዋታውን ያደርጋል ከጨዋታው አስቀድሞ እንግዲህ ቅድም እንደገለጽኩት ጋቶች ፓኖም እና መስዑድ መሐመድ የሞዛምቢኩን ጨዋታ ለማሸነፍ በእጃቸው ላይ የነበረውን ድል ስላለመጠቀማቸውና በቀጣይ ደግሞ ጨዋታውን አሸንፈው ከአልጄሪያ ጋር ወደ ቀጣይ ዙር ለማለፍ ጥረት እንደሚያደርጉ እየተናገረ ነው የሚገኘው በተለይ ደግሞ መስዑድ መሐመድ የፍጻሜ ጨዋታ ያክል አልጄሪያን እንደምንገጥም እያለ ሐሳቡን ሰጥ ነበር እንግዲህ የነገ ምሽቱን ጨዋታ በጉጉት የሚጠበቅ ነው ለብሔራዊ ቡድናችንም ከወዲሁ መልካም ምኞት የምንመኝ ነው የሚሆነው ጥሩ ወደ ቀጣዩ መረጃችን እንለፍ እንግዲህ በቻን ውጤትም ባይቀና ነው በአትሌቲክሱ ደግሞ ትላንትናና ከትላንትና በስቲያ እጅግ በጣም ኢትዮጵያ ያሸበረቀችበት ውጤት ተመዝግቧል ኢትዮጵያን አትሌቶች እንደተለመደው እጅግ በጣም አኩሪ ድል ማስመዝገብ ችሏል የዊስተን የግማሽ ማራቶን ላይ የውድድር መድረክ ላይ እንግዲህ ባለፈውም ስንነጋገር ነበር ኤርሚ እንደምታስታውሰው ከአራት ዓመት ወዲህ በወሊድና በተለያዩ ምክንያቶች ከውድድር መድረክ ርቃ የነበረችው ብርቅዩ አትሌታችን ጥሩነሽ ዲባባ ወደ ውድድር መድረክ ተመልሳ ነበር በዚህ ውድድር መድረክ ላይ ከህቷ አና ዲባባ ጋር ትሮጥ ነበርና ተገናኝተው ነበር በዚህ ውድድር መድረክ ላይ ምንም እንኳን በዚህ በዊስተን የግማሽ ማራቶን የውድድር መድረክ ላይ አትሌት ጥሩነሽ ዲባባ ውጤት ባይቀናትም ኢትዮጵያን ሌላኛዋ አትሌት ህይወት ገብረ ኪዳን የተባለችው አትሌት እንግዲህ ይህንን ርቀት ባሸናፊነት ማጠናቀቅ ይችላልች ወርቅ ሜዳሊያው ወደ ኢትዮጵያ እንዲመጣ አድርጋለች በወንዶቹም በተመሳሳይ ሉል ገብረስላሴ በማሸነፍ የዚህ ውድድር መድረክ አሸናፊ መሆን ይችላልና በአጠቃላይ ኢትዮጵያን አትሌቶች በትላንትናው በተለያዩ ዓለማት በተደረጉ የውድድር መድረኮች ላይ ማሸብረቅ ይችላል በስፔን የ10 ኪሎ ሜትር የጎዳና ላይ ሩጫ የውድድር መድረክም ተደርጎ የዚህ የ10 ኪሎ ሜትር እንደምታስታውሰው በያለም ዘርፍ የዋላው ሪከርድ ሰባሪነት ነው በኢትዮጵያዊቷ አትሌት ያለም ዘርፍ የዋላው ሪከርዱ የሚገኘውና ይህንንም ርቀት እንግዲህ ባሸናፊነት ማጠናቀቅ ይችላልች እንደ በህንድ ሙምባይም በተደረገ የውድድር መድረክ ደግሞ ኢትዮጵያን አትሌቶች ከአንደኛ እስከ ስምንተኛ ተከታትለው በመግባት እንግዲህ ታላቅ ታሪክ ጽፏል ትላንትና ለመላው ኢትዮጵያን ለአትሌቲክሱ ቤተሰብ እጅግ ውጤታማ ቀን ነው ማለት ይቻላል ወደ ቀጣዩ መረጃችን እንለፍ እንግዲህ ትላንትና ከዚህ አዲስ አበባ ላይ ከተከወኑ ስፖርታዊ ሁነቶች መካከል ሌላኛው ትልቁ ሁነት የነበረው ለወገን ይሮጣለው በሚል መሪ ቃል ሬስ ፎር ኤቨር ኮርነር የስፖርት አማካሪ ከአዲስ አበባ ወጣቶችና ስፖርት ቢሮ ጋር በጋራ በመተባበር ያዘጋጀው የ5 ኪሎ ሜትር የጎዳና ላይ ሩጫ የውድድር መድረክ ነበር ይሄ ለበጎ አላማ የተደረገ የውድድር መድረክ ነበር እንግዲህ ይሄ የውድድር መድረክ እጅግ በጣም በጎ ለሆነ አላማ ነበር ሲከናወን የነበረው በርካታ ተወዳዳሪዎች በርካታ ተሳታፊዎች ተገኝቷል በአስቀድሞ የማስ ስፖርት እንቅስቃሴ ተደርጎ ነበር በርካታ የከተማይቱ ይሄንን አላማ የሚደግፉ ኢትዮጵያን ተገኝተው ይሄንን እንቅስቃሴ አድርጓል ታላላቅ ሰዎችም ተገኝተው ነበር አርቲስት አለምጻይ ወዳጁ እጅግ በጣም የምናከብራት እንስት አርቲስታችን እንግዲህ ተገኝታ ነበር በዚህ ውድድር መድረክ ላይ ውድድሩን አስጀምሯል አርቲስት እንደዚሁ ቴድሮስ ለገሰም ተገኝቶ ነበር በዚህ ውድድር መድረክ ላይ ይሄንን አላማ በመደገፍ መድረኩንም ሲመራ ነበር ሌሎችም የስፖርት ቤተሰቦች ተገኝቷል የከተማና የፌደራል የስፖርት አመራሮችም ተገኝቷል የኢትዮጵያ ባህልና ስፖርት ሚኒስትር ዴታ የሆኑት አምባሳደር መስፍን ቸርነት ተገኝተው ንግግር አድርጓል ይሄን አላማ መላው ኢትዮጵያን ሊደግፉት ይገባል ትልቅ ተቋም ነው ብለው መልእክታቸውን አስተላልፈዋል ከዛ በኋላ እንግዲህ የ5 ኪሎ ሜትር የጎዳና ላይ ሩጫ ውድድርም ተደርጎ ነበር በርካቶች ተሳትፈውበታል ከህፃናት እስከ ትላልቅ ሰዎች ድረስ በዚህ የውድድር መድረክ ላይ ተሳትፈው ካላማው ጎን መሆናቸውን አሳይቷል አርቲስት ሰለሞን ቦጋለም እንግዲህ መድረክ ላይ ተገኝቶ ይሄንን አላማ እንዲደግፉ ሁሉም የህብረተሰብ ክፍል ይሄንን በጎ አላማ እንዲደግፉ መልእክቱን አስተላልፏልና በጎ አላማ ስለነበረ እኛም የዜና ሽፋን ሰጥተናል በምሽቱም የዜና ሽፋናችን ይሄንን መረጃ የተመለከተ ለተመልካቾች የምናደርስ ነው የሚሆነው ኤርሚ ወደ ቀጣዩ መረጃችን እንለፍና እንግዲህ በኢትዮጵያ ብዙም ትኩረት ከማይሰጣቸው የስፖርት ዘርፎች መካከል አንደኛው የቴኳንዶ ስፖርት ጥበብ ነው ይሄንን የስፖርት ጥበብ ለማሳደግ አቢሲኒያ
የቴኳንዶ ኢንተርናሽናል ቴኳንዶ አሶሲሽን እንግዲህ በርካታ የውድድር መድረኮችን እያዘጋጀ ይገኛል። ተወዳዳሪዎች ደግሞ የዚህን ስፖርት አፍቃሪያን ደግሞ የደረጃቸውን እንዲያሻሽሉ ለበርካታ ጊዜ እንግዲህ ከሀገር ወጥተው ውድድራቸውን እንዲያደርጉ እያደረገ ነው የሚገኘው። ትላንትና እንግዲህ አንድ ውድድር ተደርጎ ነበረ። ኢትዮ ትራዲሽናል ቴኳንዶ አሶሲሽን ከየካ ክፍለ ከተማ ወጣቶችና ስፖርት ቢሮ ጽፈት ቤት ጋር በጋራ በመተባበር የመጀመሪያውን ወይንም አንደኛውን የክለቦች ሻምፒዮና ውድድር ተደርጎ ነበረ። 7 ክለቦች በዚህ ውድድር መድረክ ላይ ተሳትፈዋል። ከ250 በላይ ደግሞ ስፖርተኞች ተወዳድረውበታል፣ በተለያየ ካታጎሪና በሁለቱም ጾታ ማለት ነው። በአጠቃላይ በዚህ የውድድር መድረክ ላይ እንግዲህ ታላላቅ የስፖርቱ ሰዎች ተገኝቷል። ኢንተርናሽናል ኢንስትራክተር ለማ ረጋሳ እነ ካሚል እነ ገነት ሌሎችም ተገኝቷል። እንደዚሁ ደግሞ የፈርስት ዳን አንስቶ እስከ አምስተኛ ዳን ድረስ ደግሞ ማዕረግ ተሰጥቷቸዋል። በትላንትናው ዕለት ማለት ነው። ይህንን ኦሪጂናል ዳን እንዲያገኙ ደግሞ የበኩላቸውን አስተዋጽኦ ሲያደርጉ የነበሩት በቅርቡ ከአሜሪካ መጥቶ አሁን በኢትዮጵያ የሚገኘው ኢንተርናሽናል ኢንስትራክተር አክሊሉ ተካ ነበሩ። እንግዲህ የኢንተርናሽናል ኢንስትራክተር አክሊሉ ተካ የአቢሲኒያ ቴኳንዶ ኢንተርናሽናል አሶሲሽን ፕሬዚዳንት ነው። ይህንን የውድድር መድረክ ያማረ እንዲሆን ከየካ ክፍለ ከተማ ወጣቶችና ስፖርት ቢሮ ጽህፈት ቤት ጋር በጋራ በመሆን እንግዲህ መድረኩን አዘጋጅቷል። የተለያዩ ትርኢቶች ነበሩ። ይህንን የተለያዩ ውድድሮች ተደርገዋል። በዚህ የውድድር መድረክ ላይ እንግዲህ ትዊስት የቴኳንዶ ማሰልጠኛ ማዕከል የውድድሩ አጠቃላይ አሸናፊ ሆኗል። ለአሸናፊዎችም እንግዲህ የሜዳሊያና የዋንጫ ሽልማት ተበርክቶላቸዋል። በዚሁ ጊዜ እንግዲህ ንግግር አድርጓል። ከየካ ክፍለ ከተማ ወጣቶችና ስፖርት ቢሮ ጽህፈት ቤት ኃላፊ የሆኑት አቶ ደረጀ ተገኝተው በማዕከላቸው ንግግር አድርጓል። ስፖርቱን ለማሳደግ ወደፊትም ክፍለ ከተማው በጋራ ከስፖርቱ አሶሲሽኖች ጋር እንደሚሰራ እንደዚሁ ቃላቸውን ገብተዋል። ኤርሚ እንግዲህ ወደ ቀጣዩ መረጃችን እንለፍ። አዎ፣ በቀጣይነት እንግዲህ ደግሞ በትላንትናው ዕለት ለ23 ዓመታትን ያስቆጠረው የቢሾፍቱ የጤና ስፖርት ማህበር እንግዲህ በትላንትናው ዕለት ዓመታዊ ጉባኤውን አካሂዶ ነበር፣ በዛው በቢሾፍቱ ማለት ነው። በርካታ ጉዳዮች ተነስተው ነበር። እንግዲህ በስፍራው ኢንተርናሽናል ዋና ዳኛ ለሚ ንጉሴን የመሳሰሉ እንዲሁም ደግሞ ኮሚሽነር አዲሱ ነጋሽን የመሳሰሉ ትልልቅ የስፖርት ሰዎች ተገኝተዋል። የቀድሞ የኢትዮጵያ ብሔራዊ ቡድን እንዲሁም ደግሞ የክለብ ተጫዋቾችም ጭምር በስፍራው ተገኝተው ነበር እንግዲህ በጉባኤው ላይ ማለት ነው። በርካታ ጉዳዮች ተነስተውበታል፣ ሽልማቶችም ተበርክተው ነበረ። እንግዲህ ይህ ማህበር በነገራችን ላይ ከዚህ ቀደም በአዲስ አበባ በተካሄዱ በአዲስ አበባ በጤና ስፖርትን በተመለከቱ ውድድሮች ላይ ከ30 እስከ 50 ዓመት እድሜ እርከን በሚደርሱ ውድድሮች በበርካቶቹ ውጤታማ መሆን ችሏል፣ እንዲሁም ሻምፒዮን መሆን ችሏል ይህ ማህበር ማለት ነው። እንግዲህ በጣም ታሪኮችን ያስመዘገበ ትልቅ ማህበር ነበረ። እንግዲህ በትላንትናው ዕለት ጠቅላላ ጉባኤውን ይቅርታ አካሄዶ ነበረ ዓመታዊ ጉባኤው ማለት ነው። በርካታ ጉዳዮችም ተነስተውበት ነበረ። እንግዲህ ካለን ሰዓት አንጻር ግን ለተመልካቾቻችን ያሉትን ነገሮች በስፍራው ላይ የተነሱት እንዲሁም ደግሞ የነበረውን ጉባኤው ምን ይመስላል የሚለውን ነገር ተመልካቾቻችን ተከታትለ ነው እንመለስ። በአጠቃላይ ይሄ ፕሮግራም ሳካ እንዲሆን የሁላችሁም ድጋፍ ስለነበረ ሁላችሁንም በድጋሜ እንኳን ደስ አላችሁ፣ እንኳን ደስ አለው፣ አመሰግናለሁ። ስንጀምረው ያው በአንድ አካባቢ ላይ የምንሰባ የምንገኝ የቀድሞ የአየር ኃይል ንብ እግር ኳስ ቡድን ተጫዋቾች አብረን ለጤና ተሰባስበን ነው ውድድር የጀመርነው። ትጥቁንም ከአየር ኃይል በውሰት መልክ አምጥተን ነው ውድድር ውስጥ የአዲስ አበባ ጤና እድሜ ላቶ ኃይሌ ነብሳቸውን ይማር እሳቸው ግቡ ብለው አስገብተውን ክፍያም ከፍለውልን ውድድር እንድናደርግ ችለናል ማለት ነው። ዛሬ የቢሾፍቱ ከተማ ጤና ስፖርት ማህበር የ23ኛ ዓመት ምስረታቸውን እያከበሩ ነው ያሉት። እኛም እዚህ በዓሉ ላይ ተጋብዘን ተገኝተናል። እንግዲህ በርካታ የጤና ማህበራቶች አሉ ቢሾፍቱ ላይ። እነዚህ ማህበራቶች ጠንከር ያሉ የስፖርታዊ እንቅስቃሴዎችን ይሰራሉ። ከዚህም አልፎ የራሳቸውን የጋራ ማህበራዊ ኑሮ ማህበራዊ ቦንዳቸውን አንድነታቸውን ሰላምነታቸውን የሚያረጋግጡበት አንዱ አላማቸው ነው። በዚህ ማህበራቶች ውስጥ በርካታ የከተማችን ነዋሪዎች፣ የተለያዩ ማህበራት፣ ባለሀብቶች፣ ስፖርተኞች፣ ነጋዴዎች፣ የተለያዩ ሰዎች እዚህ ውስጥ ይሳተፋሉ። ጤና ቡድኑ እውቅና ነው ያገኘበት ኦልሞስት 23 ዓመቱ ማለት ነው። ግን እኛ ከዛም በፊት መስርተን ከቲም ካቆምን በኋላ ቀጥታ ወደ ጤና ቡድኑ እየተሳተፍ ነው ያው 23ኛ ዓመቱ ማለት ነው።
ኦኬ እስከዛሬ እንግዲህ የተለያዩ ስራዎች ሲያከናውን ቆይቷል ስፔሻሊ ያባላቱን ጤና በተለያየ እንቅስቃሴ ስንጠብቅ ቆይተናል ይሄን በተለያየ ስፖርታዊ እንቅስቃሴዎች ነው ዘወትር በሳምንት 3 ቀን ሬጉላር የሆነ ፕሮግራሞች አሉን ቅዳሜ ማክሰኞና ሐሙስ ይሄ አመቱን ሙሉ በጋውንም ክረምቱንም ነው በሁለት ተከፍሎ ማለት ነው ሌላኛው ከአዲስ አበባ ጤና ስፖርት ጋር ክረምቱን በሙሉ ለአራት ወር የሚደረግ ውድድር ነው ይሄ በሶስት ምድብ ነው በ35 እድሜ ምድብ ማለት እድሜያቸው ከ35 በላይ የሆኑ ሰዎችን በ40 አመት እድሜ ምድብ እና በ50 አመት እድሜ ምድብ ነው እናወዳደረው እንግዲህ ኦልሞስት ከ40 እስከ 48 የሚሆኑ የአዲስ አበባ ጤና ስፖርት ከአዲስ አበባ ከተለያዩ ክፍለ ከተሞች የተውጣጡ የጤና ማህበራት ጋር ነው ውድድር እናደርገው የቢሾፍቱ ጤና ስፖርት ማህበር እንቅስቃሴ ከጊዜ ወደ ጊዜ እጅግ በጣም ጥሩ የሆነ እየተሻሻለ መጀመሪያ አካባቢ የመራ ነው እኛ ነን አሁን ደግሞ ለወጣቶች አስረክበን ወጣት ልጆች ጥሩ አይነት አይዲያ ያላቸው ወጣቶችን አፍርቶ ዛሬ ያው እንዳያችሁት እጅግ በጣም በሚያምር ሁኔታ ማህበሩን በጥሩ ሁኔታ እንቅስቃሴ ላይ ይገኛል ብዬ ነው ማስብ። በጣም ጥሩ እጅግ በጣም ደስ የሚልና በርካታ ከዚህ ቀደም ለሀገራቸውም ሆነ ለራሳቸውም ስማቸውን ያስጠሩ በርካታ ስፖርተኞች ጊዜያቸውን ደግሞ አሳልፈው አሁን ደግሞ በጤና ስፖርት ውስጥ ራሳቸውን በጤንነት በሚሰሩበት ከኤሪያ ላይም ሆነ በሚሰሩበት አካባቢ ጤነኛ ሆነው ቤተሰባቸውንም የስራ ድርሻቸው ቦታ ላይም ጠንካራ ሆነው የሚሰሩ ስፖርተኞች ያሉ በት መሆኑን ነው የተገነዘብኩት እና በመገኘቴም ደስተኛ ሆኛለሁ። እንግዲህ ጤና ቡድን ረጅም አመት ነው ምናልባት መስራች ተብሎ የነበሩ የተወሰኑ ክለቦች አሉ። አንዱ ቢሾፍቱ ነው። ሲጀምር በትልቅ ባዛውንቶች ነበሩ። ከዛ በኋላ ከአርባ አመት በኋላ 40 አመት የሚባሉ መጡ። ከ35 እድሜ አንደር 35 ማለት ነው። 35 በታች ከ40 በታች እና ከ50 በታች በሚል በሶስት ካታጎሪ ነው እና ጥሩ ነው ያለው ሁኔታ። አትሊስት ከአመት ወደ አመት የተሻሻለ ነው የመጣው እና ቡድኑ የተቸገሩ ሰዎችን በጤና ወደ ጤና እንዲመጡ ብዙዎችን አሰባስቦ ስፖርት ማዕከል ላይ ስፖርት በማሰራት እቤት ውስጥ የቀሩ ሰዎችን በማስታወስ በማስታመም እነኛ ሰዎች ብዙዎቹ በመለወጥ ያው የቀረውን በሞትም ያለፉ ሰዎችም አሉ እና በጣም ጤና ቡድኑ በጣም በጣም ስቲል ነው። እኔ አሁን 23 ዓመት ብያለሁ፣ ከዛም በፊት ነው ስቲል ነው። አንድ አመት ሳላቋረጥ እየተጫወትኩ ነው ያለሁት። ሰዎች በገዛ ፈቃዳቸው ነው ወደዚህ የሚመጡት። ተቀማለው እንቅስቃሴ ለጤናዬ እንቅስቃሴ ተቀማለው በሚል ነው በዚህ በተነሳሽነት ነው የሚመጣው። ከመጣ በኋላ ግን በልኩ ነው እንቅስቃሴዎችን የምናደርገው። አሰልጣኝ መድበን ነው እንቅስቃሴ የምናደርገው። ለየት ያለ ይሄ ለዚህ ስፖርት ለዚህ ህመም ለዚህ እንትን የሚል አይነት ደረጃ ላይ አልደረስንም። ነገር ግን ውስጣችን ላይ ያለ ወደፊት ከጤና ስፖርት ማህበሩ ጋር ከዚህ ከጤና እንቅስቃሴ ጋር ምን አይነት ውፍረት ያለው ወይ ደግሞ እድሜ ያለው ምን አይነት ስፖርት ሪኮመንድ ይደረጋል፣ ምን አይነት ህመም ያለው ደግሞ ምን አይነት ስፖርት መስራት አለበት የሚለው ከጤና ባለሙያ ጋር ለመስራት ኦልሞስት አሁን እንቅስቃሴ ጀምረናል። እጅግ በጣም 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 ጥሩ ቡድን ደረጃ ላይ ጥሩ ቡድን ተመስርቶ ጥሩ ደረጃ ላይ ደርሷል። በአቅምም አቅማቸው ጥሩን አፈርጥመው አይቻለው። እኔ ወጣቶቹ ይህን በመስራታቸው እውነት አልተረሳንም አለን ብዬ ነው የማስበው። ጤና ስፖርት ማህበር ነው። በጣም ጥሩ። እነዚህ በርካታ በዚህ በከተማ በቢሾፍቱ ከተማ ውስጥ ተወልደው አድገው ለሀገራቸውም ሆነ ራሳቸውን በጥሩ ደረጃ ላይ ስማቸውን ያስጠሩ በርካታ ስፖርተኞች ያሉበት ከተማ ነው። እነዚህ ተጫዋቾች በአንድ ላይ በመሆን ይሄ የወደቀውን ስፖርት በከተማው ላይ ያለውን የወደቀውን ስፖርት በአግባቡ በመቀናጀት አንድ በመሆን ያለውን ክፍተት የመሙላት የሚጠበቅባቸውን የስራ ድርሻቸውን ሁሉ ከራሳቸው የሚጠበቅባቸውን ሁሉ ነገር ማሟላት እንደሚችሉ እገዛ ያደርጋል ብዬ የሚል እምነት አለኝ። ሴቶች ነበሩ በፊት ጀምረን ነበረ። በተለያየ ምክንያት ነው የቀሩት።
አሁን ግን በተደራጀ መልኩ ሴቶችም የስፖርታዊ እንቅስቃሴ ተቃሚ መሆን እንዲችሉ እነሱ ብቻም ሳይሆን በእድሜያቸው ገና ወጣትም ያሉት ምክንያቱም ስፖርት ተቃሚታው ከፍተኛ ነው ያንን የማድረግ የፌደራል ባህና ስፖርት ኦልሞስት አንድ 2014 ላይ ያወጣው አንድ መመሪያ አለ የመመሪያ ምንድነው ምለው የጤና ስፖርት ማህበሩ የማህበረሰብ አቀፍ ስፖርት ሆኖ እንዲደራጅ ኦልሞስት በአገር አቀፍ ደረጃ እንቅስቃሴ ተጀምሯል ኦልሞስት እኛ ጋም ደርሷል ያንን መሰረት በማድረግ ይሄንን አሁን ያለነው ነገር ሰፊ ማህበረሰብ እንዲያቅፍ ሁሉንም እንደየ ካታጎሪው እንደየ እድሜው እንቅስቃሴ ማድረግ እንዲችል ይሄም ደግሞ በጤና ባለሙያዎች እንዲደገፍ የሚያደርግ ስትራቴጂዎችን ኦልሞስት ነድፈን በዚህ አይነት ሁኔታ እየሄድን ያለነው ይሄ እንግዲህ ስፖርቱ እንግዲህ አንድ በእግር ኳሱ ብቻም እንዳልሆነና ማህበራዊ ህይወትን ጭምር የሚመራ እንዲሁም በርካታ በአቅማቸውም ድካም በአቅም ድካም ላይ ያሉ በጤንነት ላይ እንዲሁም ተረስተው የነበሩ በርካታ ያገር ባለውልታዎችን እነሱንም ድጋፍ ከማድረግ አኳያ እጅግ በጣም በርካታ እንቅስቃሴዎች እያደረገና እየረዳም እያበረታታም አቅማቸውንም እያሳደጉ ያሉ ይሄ የጤና ስፖርት እጅግ በጣም ጠንካራ ማህበርና ሰዎችንም በዚህ አይነት መልኩ ድጋፍ እያደረጋል ማህበር እንደሆነ ተረድቻለሁ። የክልሉ አስተዋጽኦ በእውነቱ ለመናገር በጣም እየደገፉን ያሉት ኦልሞስት ሜዳ እኛ እየተንከባከብን ያለነው ሜዳውን ውሃ በማጠጣት የተለያየም ከበካቢዎች በሚፈልጉበት ደረጃ ላይ አባሎቻችን ያንን እያደረጉን ያሉት ሜዳውንም በባለቤትነት እየተጠቀምን ያለነው ሌላም ድጋፍ በሚፈልግበት ወቅት ምክንያቱም ትልቁን ኦልሞስት እኛም ምንጠቅማቸው በጋራ ምንሰራቸው እንደ ህዝብ ክንፍ ስለምንጠቅማቸውም ጭምር ያገዙን ያሉት በሙያ በመሳሰሉ ነገሮች ከኛ ጋር ናቸው በጣም ያገዙን ያሉት ማለት የኛ መናበቡ ይሄን ከኛን ከነሱ ጋር ከከተማችን አስተዳደራችን ጋር ጥሩ ግንኙነት መኖሩ እነሱም በሚፈልጉት እኛም እንገኛለን እንተባበራለን ቴክኒካሊ እነሱም ደግሞ እኛ በመንፈልገው ስፖርት ብቻ አይደለም ለማቱም ላይ ተመሳሳይ ማዋቀሩ ጠንከር ያለ መናበቡ ማዋቀሩ ስላለ ለማቱም ላይ ችግኝ ተካላ ጉድጓድ ቁፋሮ ጽዳት ላይ ተመሳሳይ ሌላ ዘርፈ ብዙ ለማቶች ላይ ጥሪ ሲደረግላቸው በፈርቀዳች የሚሳተፉ የጤና ቡድኖች ነው ቢሾፍቱ ላይ ያላተና በዚህ እንኮራባቸዋለን ማለት ነው በዚህ ውድድር ላይ እኔ እንደው ማስበው ሴቶች ወጣቶችን እዚሁ አካባቢ ያሉ በአዲስ አበባ አዳማ ዱከምም ጋላንም ያሉት ልክ በዚህ አይነት ውድድር ተዘጋጅቶ እዚህ ቡስ ቢካተቱ የተሻለ ውበት ይኖራል ብዬ አስባለሁ እስካሁን ድረስ ያልታሰበበት ያ ነው ለምን እንደሆነ አይገባኝም በርካታ በናሽናል ቲም የተጫወቱ ልጆች በተለያየ ክለብ ሲጫወቱ የነበሩ ልጆች አሉ አዲስ አበባም አዳማም ቢሾፍቱም ላይ ሌላም ሌላም ከተሞች ላይና ያ ነገር ቢታሰብና ምናልባት እናንተም ነጋዜጠኛ የራሳችሁን አስተዋጽኦ ብታደርጉና ሴት እህቶቻችንም ተሳታፊ ቢሆን ደስ ይለኛል ለብሸፍቱ ከመስተዳድሩ ጀምሮ ከፍተኛ ድጋፍ ነው የሚደረገው በጸጥታ ዙሪያ ብትወሰድ ፖሊስ ከፍተኛ ትብብር አለ ሜዳዎች እንደምታየው 6 7 ሜዳዎች ተዘጋጅተው ነው ያሉት በርግጥ በቂ ናቸው ማለልም አትሊስት ግን ለዚህ ለጤና ቡድን ያለው ነገር ጥሩ ነው ሞር ደግሞ ሙያተኛው ሰው ነው በመስተዳድሩም ይሁን ሌሎች ተቋሞችን አቅርቦ ተነጋግሮ ነገሮች ፋሲሊቴት እንዲሆን ማድረግ ያለባቸው እነሱ ይመስልኛልና anyhow አሁን ጥሩ ነው Amen.